በአለማችን ላይ ከ ሚሊዮን በላይ ሰዎች አይቪ ኤድስ ህይወታቸውን ሲያጡ አራት ሚሊዮን የሚሆኑት ደግሞ ከቫይረሱ ጋር እየኖሩ ይገኛሉ በኢትዮጵያም 700 ሺህ የሚጠጉ ዜጎች ከቫይረሱ ጋር እየኖሩ ነው በየጊዜው በሚደረጉ ጥናቶች የቫይረሱ ስርጭት እየቀነሰ መምጣቱን ቢያመላክቱም በሚፈለገው ልክ ግን እየቀነሰ አለመሆኑን ይገልጻሉ የቫይረሱን ስርጭት ለመቆጣጠርና ለመከላከል የተቆራረጠ ክትትል በመኖሩ ቫይረሱ በደማቸው የሚገኙ ዜጎች ተገቢውን አገልግሎት አያገኙ ሰዎች ተሞክሯቸውን ወጥቶ እንዳያካፍሉ ጫና እየፈጠረ ችግሩን እንዳይፈቱ የሚያደረግ ያለው ማግለልና መርሎ ስለሆነ ማግለልና መርሎ ላይ እንደ ፕሮግራም ተይዞ ፕላን ተደርጎ በጀት ተመድቦ የግንዛቤ መፍጠሪያ ስራ ማይሰራ ከሆነ ፈታኝ ነው የሚሆነው ማህበር ጋ ነው አባል ያለው ምንመረመረው ያለው ማህበር ጋ ነው መድኃኒት የምውጦ ሰው ያለው ማህበር ጋ ነው ሄዶ ተሞክሮም ተናግሮ ለውጦ ማህበር ነው ማህበራቶች እንደ አገር ከ502 ያላነሱ ማህበራቶች አሉ እነዚህ ማህበራቶችን ማጠንከር እዚ ሁላችን ግዴታ መሆን አለበት ብዬ አስባለሁ ይበልጥ ለቫይረሱ ተጋላጭ የሚባሉ አካላትና አካባቢዎች ተለይተዋል ያሉት የአዲስ አበባ ጤና ቢሮ የኤችአይቪ ኤድስ ዳይሬክተር ሲስተር ፈለቀች አንዳርጌ ስርጭቱን ለመቀነስ እየተሰራ መሆኑን ይናገራሉ እነዚህ ተጋላጭ ለምንላቸው የማህበረሰብ ክሎች በግንዛቤ በተለይ ጥልቅ ባህሪ ለውጥ የምንለውን የመስራት ስራ የግንዛቤ ማስጨበጥ ስራ በቁልፍ ነገር ይሰራል በህክምና አገልግሎቶች ደግሞ እነዚህን የማህበረሰብ ክፍሎች በጸረ ኤችይቪ ኤድስ ህክምና ነጻ የምርመራ አገልግሎት እንዲያገኙ ምርመራ ብቻ አይደለም ጸረ ኤችይቪ መድኃኒት እንዲጀምሩ ና የጸረ ኤችይቪ መድኃኒቱ ደግሞ የሚያመጣላቸውን የተሟላ የጤና ውጤት የማየት የክትትል ስራዎች አሉ ማለት ነው ፍትሐዊና ተደራሽ አይቪ ኤድስ አገልግሎት በሚል በአለም አቀፍ ደረጃ ለ 35 አምስተኛ ጊዜ በኢትዮጵያ ደግሞ ለ34ተኛ ጊዜ አይቪ ኤድስ ቀን ተከብሯል በመድረኩም አይቪ ኤድስ ስርጭትን ለመቀነስ የሃይማኖት ተቋማት ድርሻ ከፍተኛ በመሆኑ ለአማኙ ማህበረሰብ የግንዛቤ ማስጨበጫ ስራዎች መከናወኑ ተነስቷል የኢትዮጵያ ሃይማኖት ተቋማት ጉባኤ ይህንን የመከታተል የመስራት የማስተማርና የመመለስ ስራ እንዲሰሩ ከፍተኛ ስራ ተደርጓል ጸበሉንም ፈውሱንም እየተጠቀሙ እሱንም ሳይተዉ ነገር ግን መድኃኒታቸውን በአግባቡ በጊዜውና በሰዓቱ እንዲወስዱ የተደረገበት ውጤትም ያገኘንበት ነው የጤና ሚኒስትር ዶክተር ሊያ ታደሰ አይቪ ኤድስ ስርጭት ምጣኔ እንደ ሀገር እየቀነሰ ቢሆንም በሚፈለገው ልክ ባለመቀነሱ አሳሳቢ መሆኑን ተናግረዋል አዲስ የሚያዙ ወገኖችን ቁጥር ስንመለከት እንግዲህ 2011 አካባቢ 26000 አካባቢ እንደነበረ በአመት አዲስ ምያዙ ቁጥሮች ግለሰቦች ያሳያል ወደ 2021 ስንመጣ ቅድም ሲገለጽ እንደነበረ ያለው መረጃ 11120 እንደሆነ ያሳያል ስለዚህ ይሄ ሲግኒፊካንት የሆነ መቀነስ ቢያሳይም ሺህ ሰው አዲስ አይቪ ኤድስ የሚያዝ ከሆነ ግን በአመት ይሄ ከፍተኛ ቁጥር ነው የጤና ሚኒስቴር በ230 2 ያ ኤችአይቪ ኤድስ የህብረተሰብ ጤና ችግር እንዳይሆን አቅዷል ለዚህም መሳካት ሁሉም የበኩሉን ኃላፊነት እንዲወጣ ጥሪ ቀርቧል